بزاره ولت بافان ارمو يتمرقو حازتين تماريوش منوراتشون مكنات بمدرق كلتو انقروش مغاكل يتكنيوت يتكبرو اتو عدسو عرقا بارمو يأكل اللوي منجز بمكتل رسم استرار المارق يما براي كلاستر استواباري لتمرقو وچو بتام اتر ريال ملك تندي اسلالفو مدرق قابزالو امسكنالو እንኳን አደረሳችሁ እንኳን ደስ ያላችሁ በገገሰን ዶክተር ስለሺ በቅ የፌድሪ ውሃ ኢነርጂ ሚኒስትር ክቡር ዶክተር ፍሬው ተገኝ የባህር ዳር ዩኒቨርሲቲ ፕሬዝዳንት ክቡር ዶክተር ፋንታ ማንደፍሮ የአማራ ብሔራዊ መንግስት ምክትል ፕሬዝዳንት የዛሬ ልዩ ሙሽሮች የሆናችሁ ያንጋፋው የባህር ዳር ዩኒቨርሲቲ የለቱ ተመራቂ ተማሪዎች ከብዙ ጣውረድና ድካም በኋላ ለዛሬዋ ታሪካዊት የምረቃ ቀን በመድረሳችሁ እንኳን ደስ ያላችሁ በገገመደን እንኳን ደስ ያላችሁ ውድ ተመራቂዎች የዘንድሮ የምረቃ በዓላችሁ በብዙ መልኩ ከስከዛሬ የመረቃ መርሃ ግብሮቻችን እጅጉን ይለያል። ዛሬ ሀገራችን ኢትዮጵያና መላው ህዝባችን ከተጋረጠባቸው የሉና ታደጋቸው ዘንድ ድርብ ጀግና በሚፈልጉበት ጊዜ ለድርብ ኃላፊነትና ለላቀ ተልዕኮ ሰውሳኝ ራይ ኃላፊነት የተመረቃችሁ ነውና እንኳን ደስ ያላችሁ ለማለት እወዳለሁ። ሀገራችን ኢትዮጵያና ታላቁ ህዝባችን ድርብ ጀግኖችን የመፍጠር ንጥፈት የለባቸው። ይልቁንም የታሪክ ፈለክ ተከትለን ሀገርን ታክል ሰማይ፣ ሀገርን ታክል ምድር፣ ሀገርን ታክል ነፍስና ሀገርን ታክል መንፈስ እንደተጋራ ድንቅስ ያለፍንበትን ውጣውረድ ስንመረምር በብዙ ቦታ ላይ ብዙ ድርብ ጀግኖችን እንዴት እንደፈጠርንና ለሀገርና ለህዝብ መድን አድርገን እንደሞሸርን በቀላሉ እንገነዘባለን። ውድ ተመራቂዎች፣ ክቡራትና ክቡራን፣ አሁን እንደ ሀገር ያለንበት ነባራዊ ሁኔታ በተመረቅንበት ሙያ በአንድ በኩል ብቻ የተሳለ ሰይፍ ሆነን የምንዘርፈውና የምንወጣው ባለመሆኑ በሁለት በኩል የተሳለ ሰይፍ የመሆንን ድንቅ ምስጢር በመለማመድ ሀገራችን በሚትፈልገን በየትኛውም አውድ ለማገልገል ዝግጁ የምንሆንበት ወሳኝ ወቅት ላይ እንገኛለን። እናንተም በተመረቃችሁበት ዘመን ለሀገራችሁና ለህዝባችሁ ከምታበረክቱት አበርክቶ ባሻገር ታላቋ ሀገራችን ከብልጽግና ማማ ላይ ለመሰየም የምታደርገውን ለአጨራሽ ትግል በማፋጠንና በከሃዲዎች የተቃጣብንን ሀገር የማፍረስ ቅዠት እንደጉም በማምነን ለእናት ሀገራችሁ እናታዊ ውለታዋን ከምትመልሱበት ወርቃማ አጋጣሚ ጋር ተገናኝታችኋል። ይህች ቅኔ የሆነች ሀገር ጠፋች ሲሏት እየበራች፣ ወደቀች ሲሏት እየተነሳች፣ ረገፈች ሲሏት እያበበች፣ ቀባሪዎቿን ሁሉ አቀብራ፣ ጠላቶቿን ሁሉ አሳፍራ እዚህ የደረሰች ታላቅ ሀገር ናትና ዛሬም በእናንተ በልጆቿ ጥረት ታፍራና ተከብራ አሁን ያለችበትን ፈተናና መከራም በድል ተሻግራ በከፍታ ማማችን ላይ ተሰይመን ፈተናውን ሁሉ አልፎ እንደምናወጋው ምንም ጥርጥር የለኝም። ይህ እውን እንደሆነ እንደሚሆንም ደግሞ ከአድዋ የሚቀድም ሕያው እማኝ በፍጹም የለንም። እኛ ኢትዮጵያውያን የአንድ እናት ልጅነታችን በመከራ ቀን ለመሞት የተሻማንባቸው እልፍ ታሪኮች ያሉን ሕዝብ ብንሆንም አድዋን ቀድሞ ለማንሳት ግን በጭራሽ አይቻልም። በመኳንንቱና በመሳፍንቱ ውስጣዊ ሽኩቻ ሳቢያ ልዩነትን ወደ ጠላትነት ቀይሮ ሊወረን የመጣን ጠላት ያለምንም ንግግርና ድርድር ልዩነታችንን በጓዳችን ኢትዮጵያዊ አንድነታችንና የአንድ እናት ልጅነታችንን ደግሞ በልባችን አኑረን ለሉዓላዊነታችን እንደተዋደቅን ታሪክ ሕያው ምስክር ነው። ዛሬም እንፈተን ይሆናል እንጂ አንወድቅም፣ እንቀያየም ይሆናል እንጂ አንቆራረጥም፣ እንለመጥ ይሆናል እንጂ አንሰበርም። ምክንያቱም እኛ ኢትዮጵያውያን ለዚያ አልተሰራንም፣ ለዚህ አልተፈጠርንም። ውድ
የዛሬ ውድ ተመራቂ ተማሪዎች በኢትዮጵያ ባለደረዎች እናንተ የትራንቱ ያባቶቻችን ገድል ተተርኩ ዘንድ ሳይሆን በግብር እነሱን ተተኩ ዘንድ ተፈጠራችሁ ናችሁና እንኳን ደስ ያላችሁ። ጀግና ማለት በጦር ግንባር የተሰለፈ ቃታ ሂሳብ ክላሽ ያነገበ መትረየስ ያርከበከበ ወዘተ ብቻ ሳይሆን በእያለበት ሙያ ሀገሩን በትጋት በጽናትና በታማኝነት በቅንነት ያገለገለ በእያለበት አከባቢ ቀይ ከተማውን ዘቦኖ ሰላሙን የጠበቀ በግንባር ለሚዋደቀ ያገሩ ጀግና ደጀን የሆነ ለሀገሩ ለመሞትም ልቡ የጀገነ ማለት ነውና እናንተም ሀገራችሁ ለምትጠብቁባችሁ የጀግንነት ልክ ራሳችሁን እንድታዘጋጁና ኢትዮጵያ ወደ ታላቅነት ለምታደርገው እልህ አስጨራሽ ግን ደግሞ በፍጹም ተደራሽ ጉዞ የራሳችሁን ጥሁማ ኖር እንድትችሉ በዚያ አጋጣሚ ጥሬን ባክብሮት አቀርባለሁ። ውድ ተመራቂዎች ክብራትና ክብራን ዛሬ ያለንበት ሀገራዊ ፈተና ፈተናችን ብቻ ሳይሆን ፍርቱናችንም እንደሆነ ምንም ጥርጥር የለውም። እኛ በተወረወረባቸው ድንጋይ ቤት የሰሩ የጦር ሶማያን ተክሎ የሰላም ዘንባባ ያበቀሉ የሲላ አሞራዎችን የሞጭወትና የንቁራሪቶችን ስር ሲታ በርግቦች ዝማሬ ያሸነፉ የጀግኖች አባቶቻችንና የጀግኖች እናቶቻችን ልጆች ነን። በመሆኑ እኛም ዛሬ የነሱን ፈለግ ተከትለን ፈተናዎቻችንን ወደ መልካም አጋጣሚ በመቀየር ታሪክ መስራት የምንችልበት ወሳኝ ምዕራፍ ላይ እንገኛለን። ጁንታው የወያኔ ቡድን በፍጥረቱ አዋራ ብሶት አልብሶትና አፍሮት የነበረው የኢትዮጵያውያን አንድነት ዛሬ ደግሞ እንደገና ያብብ ይደምቅና የሀገራዊ የህዝቦች አንድነት ጮራ ይፈነጥቅ ይዟል። ይህ በችግርና በፈተና ውስጥም ሆነን ችግራችንና ከፈተናዎቻችን በሚልቅ ጥንካሬ የመላበስ ኢትዮጵያዊ መልክ ዛሬም እንደገና በየቤታችን በየአካባቢያችን በየትምህርት ተቋሞቻችን በየመስሪያ ቤቶቻችን በምላት ይሰርጽ ዘንድ ሁላችንም የበኩላችንን መወጣት ይጠበቅብናል። ጁንታውና የሀገር ውስጥ ተላላኪ ባንዳዎቹ የሌሎች ታሪካዊ ጠላቶቻችን ጓንቶች እንጂ በራሳቸው እጆች እንዳልሆኑ ጠንቅቀን እናውቃለን። መዋጋታችን ከጁንታውና ከጥቂት የናጡት ነካሾች ጋር ሳይሆን ኢትዮጵያን ለማጥፋትና ሀገራችን ትላንት የነበረች ዛሬ ግን የሌለች ተረት ለማድረግ ከፍጥረታቸው ጀምረው ከሚፍጨረጨሩ አካላት ጋር ጭምር እንደሆነ በውል እንረዳለን። ነገር ግን በኢትዮጵያ ለመጣብን የትም መቼም ከማንም ብንገጥም ስለ ኢትዮጵያችን ያለ ጥርጥር እናሸንፋለን። አሸንፈን ድላችንን ስናበስር ደግሞ ጁንታውና ፈረሶቹን ብቻ ሳይሆን አሻራቸው እንዳይገኝ የጁንታውን ጓንት አርጎ የሚላፉንን ስር የሰደዱ ጠላቶቻችንን አብረን እንቀብራለን። እናንተ የዛሬ ተመራቂዎች ደግሞ አገራችን ይህን በመሰለ ታሪካዊ ምዕራፍ ላይ ባለችበት ወቅት በሙያችሁ ልታገለግሏት አዲሱን የህይወት ምዕራፍ የምትቀላቀሉ እንደመሆናችሁ መጠን አበርክቷችሁ ብዙ ነው። በጣም በጣም ብዙ። ክብራትና ክብራን ተመራቂዎች፣ ክብራን እንግዶች፣ ክብራትና ክብራን ከፍተኛ ትምህርት ተቋማት የህዝቦች አንድነት ትስስር ሀገራዊ ርዕይን በመፍጠርና መሰረት በማስያዝ ረገድ የሚኖራቸው ሚና እጅጉን የጎላ ነው። በዚህም መሰረት ታላቁ ተቋማችን ባህር ዳር ዩኒቨርሲቲ ከዚህ ረገድ እየከወነ ያለው ብዙ ፕሮጀክቶችና እየተወጣ ያለው ሀገራዊ ኃላፊነት በጣሙን ላቅ ያለ ነውና በተለየ አክብሮትና ፍቅር እንዳመሰግን ይፈቀድልኝ። ይህ አይነቱ ሀገርን በአብሮነት ድግ የማስተሳሰር አካዳሚው አስተዋጽኦ በሁሉም የትምህርት ተቋማቻችን ሊስፋፋና ሊበረታታ የሚገባው አስቸኳይ ጉዳይ ነው። በዚህ አጋጣሚ በባህር ዳር ዩኒቨርሲቲ ለመጀመሪያ ጊዜ በትምህርት ክፍል ደረጃ በአፋን ኦሮሞ ቋንቋና ስነ ጽሑፍ የተመረቃችሁ ተማሪዎች ለዛሬ የምረቃ ቀን በመብቃታችሁ የተሰማኝን ልባዊ ደስታና ወደር የለሽ ክብር በኦሮሚያ ክልላዊ መንግስት በመላው የኦሮሞ ሕዝብና በራሴ ስም ለመግለጽ እወዳለሁ። ኤቢፈምቶኒ ሙሜ አፋን ኦሮሞ ሁንድ ኬሰን ኢረዴቢዳን በገገመደን
የኦሮሚያ ብሔራዊ ክልላዊ መንግስትም በክልላችን በተለያየ ደረጃ ባሉ ትምህርት ቤቶች ውስጥ አማርኛ፣ ሶማሊኛ፣ አፋርኛ፣ ሲዳሚኛና በሌሎች ቋንቋዎች በአንድ የትምህርት አይነትነት መስጠት የጀመረ ሲሆን የባህር ዳር ዩኒቨርሲቲን አሰረፍኖት በመከተልም በክልላችን ውስጥ ያሉ ከፍተኛ ትምህርት ተቋማት የተመረጡ የሀገራችን ቋንቋዎች በትምህርት ክፍል ደረጃ ተከፍተው እንዲሰጡ ለማድረግ የተጀመሩ እንቅስቃሴዎችን በማጠናከር ጅምሮችን እውን ለማድረግ ጥረት የምናደርግ መሆኑን በዚህ አጋጣሚ ቃል ለመግባት እፈልጋለሁ። ዛሬ መላው የኢትዮጵያ ሕዝብ ሀገርን ለማፍረስ እስከ ሲኦል ይሄዳለው ያለውን ኃይል ለመቅጣት ከጫፍ ጫፍ በተነቃነቀበት በዚህ ታሪካዊ ጊዜ ለምረቃ በዓላችሁ የበቃችሁ ክቡራን ተመራቂዎች ከምረቃችሁም በኋላ የሀገራችሁን ሰላምና ሉዓላዊነት ለማረጋገጥ የበኩላችሁን አስተዋጽኦ እንድታደርጉ ጥሪዬን በድጋሚ አስተላልፋለሁ። በኢትዮጵያ ልጆች ጥረትና ትካልባ ህይወት ጁንታው ከአፋርና ከአማራ መሬት ብቻ ሳይሆን ሸክም ከሆነበት የመላ ኢትዮጵያ ህዝብ ጫንካ ላይ ተነቅሎ የሰላም ቀናችን ቶሎ እንዲመለስ አብረን እንድንሰራ አደራ እላለሁ። ይሁን እንዲሆንም የኦሮሚያ ክልላዊ መንግስትና ህዝብ እስካሁን ድረስ ከመላው የሀገራችን ህዝቦች ጋር ካደረጉት ትግልና አስደማሚ አንድነት ባሻገር በቀጣይም ከሌሎች ወንድሞቻችን ጋር በመሆን የኢትዮጵያን ታሪካዊ ጠላቶች ግብአተ መሬት እንደምናጠናቅቅ በዚህ አጋጣሚ ማረጋገጥ እፈልጋለሁ። ውድ ተመራቂዎችና የተመራቂ ተማሪዎች ቤተሰቦች በድጋሚ እንኳን ደስ ያላችሁ፣ መልካም ምርቃት ይሁንላችሁ። ኢትዮጵያ እያሸነፈች ትቀጥላለች። ፈጣሪ ኢትዮጵያንና ህዝቦቿን አብዝቶ ይባርክ። አመሰግናለሁ። ገለቶማ